Welcome to back this Python programming language. ስሜ አድማሱ እባላለሁ። በዚህኛው Python programming language ላይ የምናየው Python loops ይሆናል ማለት ነው። Yes, loops in Python ነው የሚሆነው. So loops ምንድነው የሚለውን በምናይበት ጊዜ Python programming languageን በምንጠቀምበት ጊዜ iteration ካለ iteration ማለት በተደጋጋሚ የምንጽፋቸው ነገሮች or በተደጋጋሚ print ለማድረግ የምንፈልጋቸው ነገሮች ካሉ እነዛ ነገሮች print ለማድረግ ግድ loop መጠቀም አለብን ማለት ነው። So loop ማንጠቀም ከሆነ ምንድነው የሚሆነው? እያንዳንዷን print እያደረግን ነው የምንሄደው ማለት ነው። So እንቸገራለን። ስለዚህ loops ማለት በPython iteration or repeatable የሆኑ ነገሮችን ኮድ ለማድረግ የምንጠቀም ነው ማለት ነው። ሶ ሁለት አይነት ሉፕ አለ yes በፓይተን ላንጉዌጅ ማለት ነው። ሶ ሉፕ በዚህ አይነት መልኩ ነው ሉፕ ፓይተን ሉፕ ብለን የምንጠቀመው while ሉፕ እና for ሉፕ አለ ማለት ነው። yes for ሉፕ ሶ ልዩነታቸው ምንድነው ነው? yes while ሉፕ እና for ሉፕ ልዩነታቸው ምንድነው? while ሉፕ ብለን የምንጠራው yes while ሉፕ የሚለው ለኢንዲፊኒት አለም ደግሞ መጨረሻ የሌለውን ነገር ፕሪንት ለማድረግ በምንፈልግበት ጊዜ ሊሚቴሽን አስቀምጠን or እኛ የምንፈልገውን ያህል ሁለት ነገሮች አሉ yes while loop ስንጠቀም ማለት ነው። ሶ ኮንዲሽን አለ የምናስቀምጠው በኢፍ የምናስቀምጥ ኮንዲሽን አለ ፕላስ ደግሞ ምን አለ ማለት ነው ኢኒሺያላይዜሽን አለ yes ኢኒሺያላይዜሽን አለ። ሶ while loop ላይ ኮንዲሽን እና ኢኒሺያላይዜሽን አለ። for loop ደግሞ የምንጠቀመው ምንድነው ሲኩዌንስ የሆኑ ነገሮችን ሴሌክት ለማድረግ ስንፈልግ ማለት ነው። እያንዳንዱን አይተም አንድ ባንድ ፕሪንት ለማድረግ በምንፈልግበት ጊዜ ከሊስት ውስጥ ሊሆን ይችላል ሴት ውስጥ ሊሆን ይችላል yes or ከዲክሽነሪ ሊሆን ይችላል። ሶ ከነዛ ውስጥ እያንዳንዷን ኤሌመንት or እያንዳንዷን አይተም ፕሪንት ያደርግን ለማውጣት or አውትፑት በሚፈልግበት ጊዜ for loopን እንጠቀማለን ማለት ነው። ሶ for loopን ለናውን ለሆነ ነገር or ለምናውቀው ነገር የምንጠቀም ሲሆን while loop ላይ ደግሞ infinite or unknown ለሆነ ነገር የምንጠቀም ይሆናል ማለት ነው። ሶ Python programming language ላይ በምን አይነት መልኩ ነው እነዚህን ሁለቱን ኮድ የምናደርገው yes የሚለውን ነው የምናየውና ሶ በዚህኛው ቪዲዮ only while loop ነው የምናየው yes only while loopን በምን አይነት መልኩ ነው የምንጠቀመው የሚለውን እናያለን። ኔክስት ቪዲዮ ላይ ደግሞ for loop እናያለን ማለት ነው። ሶ ኮዲንጉን በኤግዛምፕል ማለት ነው። ሶ ለምሳሌ I is equal to yes ይሄ ኢኒሺያላይዜሽን ብለን ነው የምንጠራው yes the value I is equal to 0 yes I is equal to 0 while አሁን ኦኬ ለምሳሌ ፈለኩት assume print yes maybe አድማሱን 5 ፕሪንት ለማድረግ ፈለኩ or 5 ጊዜ አድማሱን ፈለኩ yes ስለዚህ ምንድነው የሚያደርገው yes አድማሱ 1 ዳን ያድል ነው የሚሆነው አይደል? አሁን ለምሳሌኛው ፕሪንት ቢያደርግ አንዴ ነው ፕሪንት የሚያደርግልኝ yes ዳን ሌላ እንደገና ሁለተኛ አድማሱ ከፈለኩ እንደገና ፕሪንት ነው አይደል? ፕሪንት yes አድማሱ ፕሪንት አድማሱ yes ሶ ምን ያደርጋል ማለት ነው ሁለት አድማሱ ፕሪንት ያደርግልኛል። 10 ቢፈልግስ 1000 አድማሱን ቢፈልግስ እንደዚህ ፕሪንት እያደረግን ነው የሚሄደው አይደል? ስለዚህ ምን ማድረግ አለብን ማለት ነው ሉፕ መጠቀም አለብን። በዚህ ሉፕ እንደዚህ አይነት ነገሮችን ሶልቭ ለማድረግ ነው የሚጠቅመን ማለት ነው። እዚህ ሪፒቴሽን ካለ እየደጋገምን የምንጠቀመው ነገር በፓይተን ፕሮግራሚንግ ላንጉዌጅ ሲምፕሊ ሉፕን በመጠቀም ኮድ ማድረግ እንችላለን ማለት ነው። yes ኮድ ማድረግ እንችላለን። ሶ ይሄንን ነው የምናየው አሁን while loopን ተጠቅመን በምን አይነት መልኩ ነው አድማሱን 10 ጊዜ 20 ጊዜ 30 ጊዜ 1000 ጊዜ ምን ጽፈው የሚለውን ነው የምናየው ማለት ነው። ሶ ኢኒሺያላይዜሽን እናስቀምጥ I is equal to 0 yes I is equal to 0 ሶ ይሄ ኢኒሺያላይዜሽን ነው yes ሶ while I less than yes I less than 5 ምን ማለት ነው አድማሱን 5 ጊዜ እንዲጽፍልኝ ነው yes I less than 5 ዳን እዚህ ጋር መርሳት የሌለብን I is equal to yes ኢንክሪሜንት ነው or ዲክሪሜንት ነው የሚለውን ማስቀመጥ አለብን በዚህ ማለት ነው። በዋይል ሉፕ ላይ ኢንክሪሜንት የምንለው እየጨመረ የሚሄድ ማለት ነው yes አድማሱ 1 2 3 4 5 እያለ እየጨመረ እንዲሄድ ነው። ዲክሪሜንት ከሆነ ደግሞ ከ5 ወደ 1 እንዲመጣ yes ለማድረግ ስንፈልግ የምንጠቀም ነው። ሁለቱንም ወይ ስለምናይ ችግር የለውም። ስለዚህ I is equal to I plus 1 yes this ኢንክሪሜንት መሆኑን ኢንዲኬት ማድረግ ይሄን ካላደረግን በዚህ I is equal to I plus 1 ካላልን ምንድነው የሚሆነው ማለት ነው ኢንፊኒቲ ነው ፕሪንት የሚያደርገው። ቁጭ ብለን ለሳምንት እንጠብቃለን ግን ፕሪንት ማድረጉ ማሽኑ አውትፑቱን አድማሱ የሚለውን ፕሪንት ማድረጉን ይቀጥላል ማለት ነው። yes ያ እንዳው I is equal to I plus 1 የሚለው ማስቀመጥ አለብን። ፕሪንት yes print admasu
yes print አድማሱ ስለዚህ አድማሱን 5 ጊዜ ፕሪንት እንዲያደርግልኝ የመጀመሪያ ኢኒሺያላይዜሽን ነው የሚባለው i is equal to 0 ታን ይሄኛው ደግሞ ኮንዲሽን ነው yes ኮንዲሽን ነው የሚባለው i is less than 5 ማለት ነው ሶ ስለዚህ አሁን ፕሪንት ስናደርግ ሲምፕሊ አድማሱን 5 ጊዜ ፕሪንት ያደርግልኛል ማለት ነው yes 1 2 3 4 5 ጊዜ አድማሱን ፕሪንት ያደርግልኛል ሶ እዚህ ጋር ቁጥሮቹን ለማየት ከፈለግን ደግሞ i yes i ብለን ስናስገባ አድማሱ 1 2 3 ያለ ይሄዳል ማለት ነው ያቺ አድማሱ 1 2 3 4 5 yes 5 ጊዜ ፕሪንት አድርጓል ማለት ነው ሶ ይሄ ኢንክሪሜንት yes ኢንክሪሜንት ስላልን ነው yes ኢንክሪሜንት ስላልን ነው the same scenario አንድ ኤግዛምፕል እንይ the value I is equal to yes I is equal to 3 yes I is equal to 3 no I is equal to 0 initialization ስለሆነ ማለት ነው then while I yes I less than 3 then ኮሎን ማድረግ አለብን ኮሎን መጀመሪያዎቻቸው ምን ይያልን ነው ማለት ኮሎን ማለት ሲምፕሊ ቀጣይ ያለው የዚህኛው ፓርት ነው yes የሚል የዋይል ፓርት ነው የሚለውን ኢንዲኬት ስለሚያደርግልን ነው yes ኮሎን መጠቀም ያለብን then hello yes ሲምፕሊ ምንድነው ያልኩኝ yes ሄሎን ስንት ጊዜ ፕሪንት አድርግልኝ ነው 3 ጊዜ ፕሪንት አድርግልኝ ነው አሁን ይሄን ዝም ብዬ እንደዚህ ፕሪንትብል ባይዘው አያቆምም ባይዘው yes ኢንፊኒቲ ፕሪንት ነው የሚያደርገው ስለዚህ ምን ማስገባት አለብኝ ማለት ነው እዚህ ጋር ኢንክሪሜንት ኦር ዲክሪሜንት ማስገባት አለብኝ yes ኢንክሪሜንት ኦር ዲክሪሜንት ሲምፕሊ i is equal to yes i is equal to i plus 1 yes i plus 1 እቺኛዋን ሁሌ ማርሳት የለብንም yes ማስገባት አለብን ስለዚህ ሄሎ የሚለው 3 ጊዜ ፕሪንት እንዲያደርግልን እዚህ ጋር ኮማ i ስል 1 2 3 የሚለውን ቁጥሩን እንዲያሳይኝ ማለት ነው ስለዚህ ኮማ i እናስገባለን ዳን ፕሪንት ስንል እዚህ ጋር እንደምታዩት ሄሎ 1 ሄሎ 2 ሄሎ 3 እያለ ፕሪንት ያደርግልኛል ማለት ነው ኢንቨርስ ሚንስ ዲክሪሜንት ሲሆንስ yes ዲክሪሜንት ሲሆን እንዴት ነው ታዲያ የምንጠቀመው የሚለውን በመናይበት ጊዜ ኢኒሺያላይዜሽኑ መቀየር አለበት yes ኢኒሺያላይዜሽን i is equal to ስንት ነው የሚሆነው 5 yes 5 ነው የሚሆነው ዳን while ብለን yes i greater than 1 yes i is greater than 1 done yes i is equal to yes i is equal to አሁን የመጀመሪያ ላይ ኢንክሪሜንት ሲሆን i plus 1 ያደረግን አሁን ዲክሪሜንት ስለሆነ ምንድነው ማለት ነው i minus 1 yes i minus 1 then print yes print አድማሱ yes print አድማሱ እዚህ ጋር ኮማ i እንላለን ምክንያቱም ነምበሩን ማየት ስላለብን ማለት ነው ሶ ሲምፕል ምንድነው እዚህ ጋር ያስቀመጥነው ዲክሪሜንት ነው ዲክሪሜንት ማለት 5 4 3 2 1 እያለ እንዲሄድ ማለት ነው ሶ ያንን ዲክሪሜንት ለማሳየት ኔጌቲቭ አንድ -1 yes i is equal to i minus 1 የሚለውን ማስቀመጥ አለብን ማለት ነው ዛን ራን yes ኤክስኪዩት ስናደርግ እዚህ ጋር እንደምታዩት 4 3 2 1 ነው የተቀመጠውና ሶ ለምንድነው -1 ስላደረግን ነው ባይዘው yes ስለዚህ እዚህ ጋር ለምሳሌ 6 ያደርግ 5 ነው ያስቀምጥልኝ -1 ስለሆነ 6 -1 ሲሆን አንድ ቀንሳል ዳን 5 ቀሪ 5ቶቹን ነው የሚያስቀምጠው ለታስ እዚህ ጋር 6 ብንል ምን ያደርጋል ማለት ነው 5 ያስቀምጣል 5 4 3 2 1 እያለ ነው የሚያስቀምጠው ይራያችሁ አድማሱ 5 አድማሱ 4 አድማሱ 3 2 1 እያለ ይቀመጣል ማለት ነው ሶ ይሄ ፓይተን ላንጉዌጅ ፕሮግራሚንግን በምንጠቀምበት ጊዜ while እንዴት ነው የምንጠቀመው yes while loop ማለት ነው loop ነው ደጋግመን የምንጽፋቸው ነገሮች or repeat እያደረግን የምንጠቀማቸው ነገሮች ሲምፕል በሆነ መልኩ ኮድ አድርገን የምንጽፍ ይሆናል ማለት ነው ሶ while loopን በዚህ አይነት መልኩ የምንጠቀም ይሆናል ሶ ሌላኛው አንድ እዚህ while loop ላይ የምናየው ሁለት ቫሪያብሎች yes አሳይን የምናደርገውና በምን አይነት መልኩ ነው የምንጠቀመው የሚለውን ሶ እናያለን ማለት ነው i is equal to yes i is equal to የመጀመሪያ ኢኒሺያላይዜሽን yes 0 done while I less than 5 yes I less than 5 ይሄ መጀመሪያ ስቴትመንት ነው yes I is equal to I plus 1 then print
ፕሪንት አድማሱ ፕሪንት አድማሱ ሶ ሁለተኛ ደግሞ ጄን እንጠቀም j is equal to 0 then j less than 5 less than 5 then j is equal to j is equal to j plus 1 j is equal to j plus 1 j plus 1 then print bruso so ሁለት ቫሪያብል ነው መጠቀም የፈለኩት አንደኛ አይ አስቀምጫለሁ ሁለተኛ j አስቀምጫለሁ ስለዚህ ምን ያደርጋል ማለት ነው ሁለቱም ፕሪንት ያደርግልኛል ሁለቱም ፕሪንት ያደርግልኛል ሶ ጊዜ እንደምናየው አድማሱ 5 ጊዜ ፕሪንት ያደርጋል ብሩሶ 5 ጊዜ ፕሪንት ያደረገ ሶ የቨርቲካል ነው ፕሪንት ያደረገው አውትፑቱ ቨርቲካል ነው የተቀመጠው what about ሆሪዞንታል እንዲቀመጥ ከፈለግን እንዴት ነው የምናደርገው ሆሪዞንታሊ እንዲያስቀምጥልኝ ከፈለኩኝ ምንድነው ማድረግ ያለብን እዚህ ጋር አድማሱ ኮማ ዳን ኢንድ ኢኳል ቱ then ደብል ኮት እንጠቀማለን ማለት ነው ደብል ኮት እንጠቀማለን እዚህ ጋር ኮማ ኢንድ is equal to ደብል ኮት ሶ ምንድነው ያልኩት ማለት ነው መጀመሪያ ቨርቲካል ፕሪንት ያደርጋል አውትፑት ቨርቲካል አሁን ግን ሆሪዞንታል በአንድ ላይን ላይ አድማሱን 5 ጊዜ ብሩሶን 5 ጊዜ በአንድ ላይን ላይ እንዲያስቀምጥልኝ ነው ማለት ነው ኮድ ያደረኩት let us say the result output on የሚያውስት ያቻል ስለዚህ አድማሱ 5 ጊዜ ፕሪንት ያደርጋል ዳን ብሩሶ የሚለውን 5 ጊዜ ፕሪንት ያደርጋል ማለት ነው ሶ ይሄ while loopን በምን አይነት መልኩ ነው በፓይተን ፕሮግራሚንግ ላንጉዌጅ የምንጠቀመው የሚለውን ያየነውና ኤኒ ጥያቄ ካላችሁ ኤኒ ኮሜንት ካለ በኮሜንት ላይ ማስቀመጥ ትችላላችሁ ዲጂታል ኢትዮጵያ የሚለውን ዩቲዩብ ቻናል ላይ ሰብስክራይብ ያድርጉ ተከታታይ ቪዲዮዎችን ታገኛላችሁ ታንኪዩ